ጤናስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላም ጤና እመኝላችኋለሁ። እንደተለመደ የተለያዩ መረጃዎች ይዘናል። ለዛሬ 3 አንኳር አንኳር የሆኑ መረጃዎች ይዘናል። የመጀመሪያ የሚሆነው እንግዲህ ይህ ማለቂያ ያጣው ጦርነት ተስፋፍቶ ወደ አፋር ገብቷል። አፋር ላይ እንግዲህ በጣም የሚዘገንን ነገር የተፈጠረ ነው ተፈጥሯል። በሁለቱም ወገን ጉዳት ደርሷል። ነገር ግን በህዋት በኩል በጣም ታዳጊ ልጆች ተማርከዋል። በእነሱ ዙሪያ የምንለው ይኖረናል። በሁለተኛ እንግዲህ ምንዳስ የሚሆነው ምስሉ ላይ እንደምትመለከቷቸው ሰሞኑን እንግዲህ ልጆቻቸውን ወደ ትግራይ ዩኒቨርሲቲ ላኩ። ቤተሰቦች በጣም ተጨንቀው የተለያዩ ሰልፎች እያደረጉ ይገኛሉ። እዚህ ምስሉ ላይ እንደምታዩቸው ዛሬ እንግዲህ በዩናይትድ ኔሽን ቢሮና እንደዚሁም በትምህርት ሚኒስቴር በጣም የሚያሳዝን ሰልፍ አድርገዋል። እሱ እንዳሳለን። በመጨረሻም እንግዲህ ሰሞኑን አነጋጋሪ ከነበሩት ነገሮች ውስጥ እነዚህ ታዳጊ ወታደሮች በተለያየ ጊዜ አንገታቸው ላይ ነጭ ነገር የታሰረ ነገር ይታያል። ማስታወሰው ልጅ ሆነን ቤተሰቦቻችን ቡዳ ወይ ደግሞ የሰው አይን እንዳይበላ ተብሎ የሚታሰር ነበረ። ልክ እንደዛው ወታደሮቹ ብዙ ወታደሮች አንገት ላይ ይታያል። ምንድን ነው የሚለውንም እንዳሳለን። እስከ መጨረሻው አብረን ነን። ወደ መጀመሪያው መረጃ ስወስዳችሁ እንግዲህ ሰሞኑን በአፋር እየተካሄደ ያለው ጦርነት ላይ እጅግ የሚያሳዝን ነገር ተከስቷል። ህዝባችን ከሁለቱም ወገን እያለቀ ይገኛል። በተለይ በትግራይ በኩል የሚሰለፉት ልጆች በጣም በጣም ወጣቶች ናቸው። እንግዲህ የተማረኩ ልጆችም በስፋት ይሄ ምስል እየተዘዋወረ ይገኛል። እነዚህ ልጆች ታዳጊዎች ናቸው። 17 16 ዓመታቸው ነውና ያው በምስሉ ላይ እንደምታዩቸው እንኳን ለጦርነት ለስራም የተዘጋጁ አይመስሉም። በከፋ መቆሚያ ያጣ ጦርነት ውስጥ በለጋ እድሜያቸው እየተካፈሉ ይገኛሉና ብዙዎችን አስቆጥቷል። ብዙ የህፃን ወታደሮች እየተመለከት እንገኛለን። ይህ ወንጀል ነው እንደሚታወቀው በዓለም አቀፍ ህግጋት። ነገር ግን ያው እኛ ጥቁሮች ስንሞት ስናልቅ የሚደሰቱት ነጮቹ፣ ስለዚህ ጉዳይ ምንም ያሉት ነገር የለም። ህዝቡ እንደምታዩት እርስ በርስ ዛሬ ተጣልተን እርስ በርስ እየተባላን እንገኛለን። እርግጥ ነው ያው ፖለቲካ የተለያዩ ፖለቲካ ልዩነቶችን ቢኖሩ ጦርነት ግን ፍጹም አስፈላጊ አይደለም። በተለይ ደግሞ የደሃ ልጅ እንደዚህ በሚያሳዝን ሁኔታ ሮጦ ሳይጠግብ ሲያልቅ ማየት እጅግ ያደማል። እንደምታስታውሱት እስከ 9 ወር ወይ 8 ወር አሁን ወደ 9 ወር የተጠጋ ነው የጀመረው ጦርነት። ትግራይን አልፎ እንግዲህ አፋር ገብቷል። አፋር ላይም በጣም ብዙ ሰው እየረገፈ እንደሆነ ወገኖቻችን በሁሉም አቅጣጫ እየረገፉ እንደሆነ እየሰማን ነው እና እጅግ የሚያሳዝን ነገር ነው። ፈጣሪ እንዴት አድርጎ ይህን ነገር ያቆሟል የሚለውን ነገር ብቻ ነው እኔ የምማጸነው። ጦርነት አክሳሪ ነው። ጦርነት ለእኔ አሸናፊም ተሸናፊም የለም እና መሪዎች ተቀምጠው ተነጋግረው ይህን ነገር በአጭር ጊዜ ቢፈቱት በጣም በጣም ደስ ይለኛል። ትግራይ ላይ አስቸጋሪ ሁኔታ እየተፈጠረ ነው ያለው። መብራት የለም፣ ውሃ የለም፣ ባንክ የለም፣ ሰዎች እየተጎዱ ይገኛሉ እና በዚህም በኩል ደግሞ በእኛም በኩል አፋር ላይ ህዝብ እያለቀ ነው። የተለያዩ ነገሮች ቃጠሎች፣ ያው ጦርነት ነው እንደምታውቁት እና መፍትሄ ይገኝለት ዘንድ ሁላችንም እንግዲህ ወደ ቀልባችን ተመልሰን መፍትሄ ብንፈልግ መልካም ነው ብዬ ነው የማምነው። መወቃቀሱ ጊዜው ያለፈበት ይመስለኛል። ለምን ከዚህ በላይ ከሄደ ወደ ሌላም ቦታዎች ይስፋፋና ማናችንንም ለማይጠቅም ነገር መጨረሻችን ያው መበታተን ነው የሚሆነውና
ፈጣሪ እንግዲህ ረድቶን ለሁላችን ልቦና ሰጡን። በአጭር ጊዜ ይህን ጦርነት የምናቆምበት ጊዜ ይመጣል ብዬ ተስፋ አድርጋለሁኝ። በተያያዘ ዜና እንግዲህ እዚህ ልጆቹ ላይ የምታዩት የአንገታቸው ላይ የሚቋጠረው ነገር የተለያዩ መረጃዎች እየወጡ ይገኛሉ። ግማሹ ሲታኮሱ እንዳይፈሩ ከአለቆቻቸው የተሰጣቸው አሸሽ ነው የሚሉ አሉ። ግማሹ ደግሞ አይ ጥይት እንዳይመታቸው በባህላዊ መንገድ ጥይት እንዳይመታቸው የሚያስሩት ድግምት ወይ ደግሞ ማጂክ ነው የሚሉ አሉ። የተለያየ ነገር ይባላል። በግልጽ ግን የታወቀ ነገር የለም። እስቲ እንግዲህ የተማረኩ ወታደሮች አሉ ተብሏል። እነዚያ ወታደሮች ላይ ይሄ ነገር እየታየ ታይቷል። ስለዚህ ምናልባት ልጆቹ በአካል ስለተያዙ ስለ ሁኔታው በደንብ እንሰማለን ብዬ አስባለሁኝ። ምንም ይሁን ምን አንገት ላይ ማጅክ ተደረገም ወይ ደግሞ እንደተባለውም ደግሞ አበረታች ስም ከሆነ ምንም ነገር ከሞት አያመልጥም። ስለዚህ ወጣቶች በዚህ ዙሪያ አትሸወዱን የምለው። በመጨረሻ እንግዲህ እናቶች በጣም ተቸግረዋል። ልጆቻቸው በትግራይ ነው ያሉት። ትግራይ ዩኒቨርሲቲ ውስጥ ብዙ በሺዎች የሚቆጠሩ ተማሪዎች አሉ። እንደሚታወቀው በአሁኑ ሰዓት የመስመርም ሆነ የሞባይል ስልክ አይሰራም። ስለዚህ ቤተሰብ ማግኘት አልቻለም። በዚህም ጭንቀት ውስጥ ገብቶ እንግዲህ ለሳምንታት በዚህ መልኩ ህብረተሰቡ እየተሰቃየ ይገኛል። እናቶች እየተሰቃዩ ይገኛሉ። ዛሬም እንደተለመደው እንግዲህ ወጥተው መፍትሄ እንዲሰጣቸው ሰላማዊ ሰልፍ አድርገዋል። ዩናይትድ ኔሽን በር ላይ የሚሄደው በዚህ በሚያሳዝን ሁኔታ ሰልፍ አድርገዋል። እስካሁን እንግዲህ ግልጽ ያለ ነገር የለም። መንግስት የትግራይን መንግስት ይወቅሳል፣ የፌዴራል መንግስት ማለቴ ነው። የትግራይ መንግስት ደግሞ እንደዚሁ የፌዴራል መንግስትን ይወቅሳል። በዚህ መሀል እንግዲህ እናቶች እየተጎዱ ይገኛሉ። በጣም ችግር ውስጥ ይገኛሉ። አፋጣኝ መፍትሄ ይፈልጋሉ። መንግስት በዚህ ዙሪያ ላይ በሁለቱም በኩል ያሉት ቡድኖች እነዚህን ልጆች በሰላም ወደ ቤቶቻቸው እንዲመለሱ ቢያደርጉ መልካም ነው ብዬ አምናለሁኝ። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። ደግሜ የተለያዩ መረጃዎች ይዤላችሁ እስከምመጣ ድረስ በሰላም ቆዩን። ሀገራችን ሰላም ይሁን፣ ሰላም ያስፈንላት። ከጦርነት ጥፋት እንጂ ትርፍ አይገኝም። አዲስ ወቶች ነን። ሼር፣ ሰብስክራይብ፣ ላይክ አድርጉን። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።